ኢሴንሻል ኤዱኬሽን ቲዩብ ተከታታዮች በዛሬው ኬሚስትሪ ትምህርት ቪዲዮ ይዤላችሁ የቀረብኩት ለ12ኛ ክፍል ለኢንትራንስ ኤግዛም የሚያዘጋጃችሁ ከግሬድ 9 ዩኒት 1 እስከ ዩኒት 2 እንዲሁም በተጨማሪ ማለት ነው ከግሬድ 11 ዩኒት 2 እነዚህን ሶስት ዩኒቶችን ያጠቃለለ የኬሚስትሪ ጥያቄ ክፍል 2 ይዤላችሁ ቀርቤያለሁ። ለዚህ ዩቲዩብ ቻናል አዲስ የሆናችሁ ሰብስክራይብ፣ ሼር፣ ላይክ እያደረጋችሁና ለጓዶቻችሁ ለመንገር ኬሚስትሪን የተሻለ ውጤት ለማምጣት ሞክሩ። ወደ መጀመሪያው ጥያቄ ስንገባ question number 61 the electron configuration of an atom in the ground state is not correct because that's given 1s2 2s2 2px2 2py1 2pz0 እነዚህ ቢሰጣችሁ ይህ ኤሌክትሮን ኮንፊግሬሽን ስህተት የሆነበት በየትኛው የኤሌክትሮን ኮንፊግሬሽን አጻጻፍ ዘዴ ወይንም ሜትድ ነው ጥያቄው። ኤ ሂንድስ ሩል ኢዝ ቫዮሌትድ፣ ይህ ኤሌክትሮን ኮንፊግሬሽን የሂንድስ ሩልን ጥሷል ይላቸዋል። ቢ አፓ ፕሪንሲፕል ኢዝ ቫዮሌትድ፣ ፓውሊ ኤክስክሉዥን ፕሪንሲፕል ኢዝ ቫዮሌትድ፣ ዲ ፕላንክ ቲዮሪ ኢዝ ቫዮሌትድ። ከነዚህ መካከል የትኛው ነው ስህተት፣ በየትኛው ሎ ነው ስህተት የሆነ ይሄ ኤሌክትሮን ኮንፊግሬሽን አጻጻፍ ማለት ነው? ስለዚህን ለመስራት በመጀመሪያ እዚህ ላይ እንደምትመለከቱት 1s2 2s2 ትክክል ነው እስከዚህ ድረስ። ነገር ግን የፒ ኦርቢታል ለምሳሌ ካሁን በኋላ 1s2 2s2 2p3 ማለት ነው። ይሄኛው ለምሳሌ እዚህ ላይ 2 ኤሌክትሮን አላችሁ፣ ዋይ ላይ እንደኛ ደግሞ 1 ኤሌክትሮን አላችሁ። እዚህ ላይ ግን 0 ኤሌክትሮን ነው ያላችሁ። ፒ ማክሲመም የሚሸከመው 6 ነው። እንደገና ደግሞ 3 ኦርቢታሎች አሉት፣ ኤክስ ዋይ እና ዚ ኦርቢታሎች አሉት። ከነዚህ ኦርቢታሎች መካከል 2px የሚለው አንድ ኦርቢታል 2 ኤሌክትሮን ነው ያዘው። ዋይ ደግሞ 1 ኤሌክትሮን ነው። ዚ ደግሞ 0 ኤሌክትሮን ነው። ስለዚህ እያንዳንዳቸው ኦርቢታሎች ኤክስ ዋይ እና ዚ ብለን ጠራናቸው ዘ ሴም ኦርቢታል ናቸው በኢነርጂ ማለት ነው። እና እያንዳንዳቸው አንዳንድ ኤሌክትሮን መድረስ ነበረበት። ነገር ግን ኤክስ 2 ኤሌክትሮን ተቀብሎ ወይም ኑሮት ማለት ነው። ዚ ግን 0 ኤሌክትሮን ነው ያለው። ስለዚህ ሲንግል ኤሌክትሮን ሳይደርሳቸው የመጀመሪያው ፔራፕ ስለሆነ ስህተት ነው ማለት ነው። በማንኛው ነው ስህተት የሆነው? በአባ ፕሪንሲፕል አይደለም። አባ ፕሪንሲፕል 2p3 ይለናል፣ ትክክል ነው። ግን በሂንድስ ሩል ቫዮሌት አድርጓል፣ ፔራፕ አደረገ። ሲንግል ሳይደርሳቸው ሶ ፔራፕ ስላደረገ ሂንድስ ሩልን ቫዮሌት አድርጓል ማለት ነው። ስለዚህ ይሄኛው ስህተት ነው ማለት ነው። s2 2s2 2px2 2py1 እንዲሁም ደግሞ 2pz0 ነው የሰጠን። እስከዚህ ድረስ ትክክል ነው። ይህ ማለት 2p3 ማለት ነው። ስለዚህ p 3 ኦርቢታሎች አሉት፣ px py pz አሉ ማለት ነው። ይሄኛው 2 ኤሌክትሮን ሰጠ፣ ችኛቱ 1 ኤሌክትሮን፣ ችኛቱ 0 ኤሌክትሮን ማለት ነው። ምንም ኤሌክትሮን የለውም። ስለዚህ ይሄ የማን ሩል አፍርሷ ማለት ነው። አሁን 2p3 የሚለው ነገር ትክክል ነው። አባ ፕሪንሲፕልን ትክክል ነው። 1s2 2s2 2p3 ይባላል። ነገር ግን ሂንድስ ሩልን ግን ጥሷል። በምን? ይሄኛውን ፔራፕ በማድረጉ ማለት ነው። ሶ the answer is A. question number 62 the emission of an atom contains A only S sublevel, B S and P, C S P and D, D S P D and F ነው የሚለን። ይህን ጥያቄ እንዴት ነው የምንሰራው? K ሼል፣ L ሼል፣ M ሼል አለ። ይህ ማለት N1 ይሄ ደግሞ N2 ችኛቱ N3 ማለት ነው። ጥያቄው M ሼል የያዘው ሰብሌብሎችን ማውጣት እንችላለን። ይህ ምን ማለት ነው? N which is equal to 3 ሆኖ ማክሲመም L ቫልዩ 2 ነው ማለት ነው። ምክንያቱም N - 1 L ቫልዩ ነው። ስለዚህ ይህ ማለት ደግሞ L1 አለ L0 አለ ማለት ነው። ይሄ S ማለት ነው። ችኛቱ P ማለት ናት፣ ችኛቱ ደግሞ D ማለት ነው። ስለዚህ M ሼል contains S P D ይሆናል ማለት ነው። so the answer is C. question 63 cesium atom emit electron when exposed to red light but zinc metal require violet light. From this we may conclude that A cesium has lower work function than zinc, B zinc has lower work function than cesium, C electron emitted from cesium has lower energy,
the electron emitted from cesium has more energy. Question 63. Cesium metals emits electron when exposed to red light, but zinc metal require violet light. From this, we may conclude that A. Cesium has lower work function than zinc. B. Zinc has lower work function than cesium. C. Electrons emitted from zinc has lower energy. D. Electrons emitted from cesium has more energy. እና ይሄንን የተርገን የምንሰራው ሁለት ሜታሎች አሉን። ሁለቱን ሜታሎች እንጠቀም። ሁለት ሜታሎች ሲዚየም ሜታል እና ዚንክ ሜታል አለ። ጥያቄው ምንድነው? ሲዚየም ሜታል ላይ ሬድ ላይት ኤክስፖዝድ ብታደርጉ ኤሌክትሮን ኢሚትድ ወይንም ፎቶ ኤሌክትሪክ ኢፌክት አለ ነው የሚለን። ነው there is ፎቶ ኤሌክትሪክ ኢፌክት። ይሄኛው ደግሞ ፎቶ ኤሌክትሪክ ኢፌክት እንዲኖር የሚጠይቀው ምንድነው? ቫዮሌት ላይት ወይንም ቫዮሌት ላይትን ኤክስፖዝድ ብታደርጉ ኤሌክትሮኑ ኢሚትድ ይሆናል። ከዚህ ምን ኮንክሉድ ታደርጋላችሁ ነው ዚንክ ሜታል ኤንድ ሲዚየም ሜታል። ይሄ የሚያሳየው ምንድነው? ፎቶ ኤሌክትሪክ ኢፌክት ላይ ሲመጡ ኤሌክትሮን ባይንድ ያደረገች አነስተኛ ኢነርጂ አለች። እችም ኤችቪ ኖት ብለን እንጠራታለን። ወርክ ፋንክሽን ነች። ስለዚህ ሬድ ደግሞ ላርጅ ዌቭ ሌንግዝ አለው፣ ስሞል ኢነርጂ አለው። በአነስተኛ ኢነርጂ ሻይን ማድረግ ቻለ ማለት ነው። ስለዚህ ወርክ ፋንክሽን ኦፍ ሲዚየም ሜታል ኢዝ ስሞል ነው ማለት ነው። ትሮስሆልድ ፍሪኩዌንሲው አነስተኛ ነው ማለት ነው። ስለዚህ ወርክ ፋንክሽን ኦፍ ሲዚየም ሜታል አነስተኛ፣ ምክንያቱም በአነስተኛ ኢነርጂ ኤሌክትሮኖቹ ምን አድርገዋል ማለት ነው? ኢንጀክትድ ሆነዋል ወይንም ሻይኒንግ ክስተት ተከስቷል ማለት ነው። እዚህኛው ግን ቫዮሌት ላይት ስሞል ዌቭ ሌንግዝ ላርጅ ኢነርጂ ነው ያለው። ምክንያቱም ቫዮሌት፣ ኢንዲጎ፣ ብሉ፣ ግሪን፣ የሎ፣ ኦሬንጅ፣ ሬድ ነው። ሬድ አነስተኛ ኢነርጂ ነው ያለው ማለት ነው። ሲዚየም በአነስተኛ ኢነርጂ ኤሌክትሮኖቹ ኢንጀክትድ የሚያደርጉ ከሆነ ወርክ ፋንክሽኑ አነስተኛ ነው ማለት ነው። እሱ የዚህኛው እንዳያ ደግሞ በቫዮሌት ላይት ወይም እንደ አልትራ በሆነ ቫዮሌት ላይት ኤሌክትሮኖቹ ኢንጀክትድ የሚሆኑ ከሆነ ከፍተኛ ወርክ ፋንክሽን አለው ማለት ነው። ያ ማለት ኤች ቪ ኖቱ የሱ ወርክ ፋንክሽኑ ይበልጣል ማለት ነው። እና መልሳችን ሲዚየም ሃዝ ሎወር ወርክ ፋንክሽን ዛን ዚንክ፣ ዚንክ ሃዝ ሎወር ወርክ ፋንክሽን ዛን ሲዚየም። ኤ ላይ ነው መልሳችን። ኤሌክትሮን ኢሚትድ ፍሮም ዚንክ ሃዝ ሎወር ኤነርጂ ነው። ኤሌክትሮን ኢሚትድ ፍሮም ሲዚየም ሃዝ ሞር ኤነርጂ አይሆንም። ሶ ዘ አንሰር ኢዝ ኤ ነው ማለት ነው። አነስተኛ ወርክ ፋንክሽን አለው ማለት ነው። Question 64. Which electron transition in hydrogen atom emit radiation with longest wave length? Longest wave length የሚጠይቀው ነው። A from N6 to N5, B N2 to N1, C N3 to N2, D N4 to N3። እንደነዚህ አይነት ጥያቄዎች ሲሰሩ ቀላል መንገዶች ይኖሩታል ማለት ነው። እንደምታደርጉት energy which is equal to Rydberg constant RH into 1 over N5 N final square minus 1 over N initial square ነው ማለት ነው። ስለዚህ እናንተ የምትመለከቱት ካልኩሌሽኑ ሳይሆን N ፋይናሉ እና N ኢኒሻሉን ብቻ ማየት ትችላላችሁ። N ፋይናሉ ላርጅ ነምበር ሆኖ N ኢኒሻል N መነሻው ላርጅ ነምበር ሆኖ ማለት ነው። እዚህ ላይ በደንብ ያለ ኢሚሽን ስትመለከቱ N ፋይናል ቱ ዋት N ኢኒሻልን ስትመለከቱ ማለት ነው። እዚህ ላይ የሚያርፍበት ቦታ በጣም ስሞል ነምበር ከሆነ ኢሚሽንስ ከሆነ ድረስ በጣም አነስተኛ ነምበር ከሆነ እና የተነሳበት ደግሞ ላርጅ ነምበር ከሆነ እዚህ ላይ የምታገኙት ኢነርጂ ወይንም ኢሚትድ የሆነው ኢነርጂ ላርጅ ኢነርጂ ሆኗል ማለት ነው። ለምሳሌ ከN6 ቱ N1 ቢላችሁ ያረፈው N1 ላይ ነው ማለት ሌማን ነው። በያነጋገር አልትራቫዮሌት ነው ማለት ነው። ከፍተኛ ኢነርጂ ነው ያለው ኢሚትድ የሚያደርገው። ስለዚህ የምትመለከቱት ከትልቅ ወደ ትንሽ ከሆነ ትልቅ ኢነርጂ ይኖረዋል ማለት ነው። ከዛ ግን በተቃራኒው ደግሞ ከሆነ ደግሞ አነስተኛ ኢነርጂ በያነጋገር ትልቅ ኦፍ ሌንግዝ ይኖራል። ጥያቄው ሎንግስት ኦፍ ሌንግዝ የሚለን ከሆነ አነስተኛ ኢነርጂ ያዘው። ሎንግስት ኦፍ ሌንግዝ ስሞል ኢነርጂ N6 N5 እዛ N4 N3 ይሄ N3 N2 N1 እነዚህ ትልቅ ኢነርጂ ነው ያላቸው፣ ግን N5 ደግሞ አነስተኛ ኢነርጂ ነው ያለው ማለት ነው። አነስተኛ ኢነርጂ ሎንግስት ኦፍ ሌንግዝ ሶ ዘ አንሰር ኢዝ ኤ ማለት ነው። ትልቅ ኦፍ ሌንግዝ ያለው ወይም አነስተኛ ኢነርጂ ያለው ኤ ነው። ሌሎቹ ግን ለምሳሌ N1 ሌማን ነው፣ ትልቅ ኢነርጂ ነው። N2 እነ ባልመር ናቸው። ስለዚህ ከፍተኛ ኢነርጂ ያላቸው
አነስተኛው ኦፍ ሌንግዝ ይኖራል ማለት ነው። ሶ ዘ አንሰር ኢዝ ኤ። question 66 for an electron that has a quantum number n5 and ml-1 which of the following is true? n5 ነው ml-1 የሆነው ስለዚህ ነገር ነው። አሁን 5 አምስተኛው ሸል ላይ ሆኖ ግን ኦርቢታሉ -1 ይሆን ነው የሚላችሁ። ስለዚህ ትሩ የሆነ የትኛው ነው? A it must have the quantum number L1, B it must have the quantum number L2, C it must have the quantum number L3, D it may have the quantum number L1 2 3 ማለት ነው። እነዚህ ነገሮች ተሰጥቷቸዋል። ስለዚህ it must have quantum number L0 መስት ሳይሆን ያው ፖሲቢሊቲው L0 መሆን ይችላል ማለት L1 መሆን ይችላል። ምክንያቱም በዚህ ቁጥር መጠቀም ትችላላችሁ። L1 ነው ማለት ml-1 0 1 ስለሚሆን -1ን ኢንክሉድ ያደርጋል ይቻላል። it must have the quantum number L2 መስት መሆን የለበትም። ይሄኛው ፕሮባቢሊቲ ወይም ፖሲቢሊቲ ቫልዩ L1 መሆን ይችላል፣ L2 መሆን ይችላል፣ L3 መሆን ይችላል። ኖት መስት ኦኬ። ABC መስት ይላችኋል ግዴታ ነው የሚላችሁ ግን ፖሲቢሊቲ ነው L1 L2 L3 ግን መልሱ መሆን ያለበት it may have the quantum number L1 2 3 it is best answer። ሌሎቹ ግዴታ ስለሚላችሁ ይሄኛው ግን ቤስት አንሰር ነው ማለት 1 ሲሆን ml -1 መሆን ይችላል ማይነስ እዝም ይኖረናል እዚህ ጋርም ይኖረናል። so the answer is D። question 67 a given orbital is labeled by the magnetic quantum number ml-1. This orbital could not be AS, BP, C, D, D, F ነው የሚለን። ያው ml-1 ማለት የኤል ዋጋ አትሊስት L1 መሆን አለበት። ያ ማለት L1 ነው ማለት P ነው ማለት ነው። ሊሆን የማይችለው ያለን ደግሞ S ነው። S L0 ማለት ነው። ስለዚህ S ነው እንጠራ L0 ነው ml-1 ሊመጣ አይችልም። so the answer is A። question 68 when a photoelectric emission takes place increasing the intensity of light will increasing the line photoelectric emission በሚኖርበት ጊዜ increasing the intensity of light will A increase the number of electron emitted, B increase the kinetic energy of the photon electron, C cause time delay in emission of electron. D, A and B. so the answer is በመጀመሪያ photoelectric emission በሚካሄድበት ጊዜ ኢንቴንሲቲ ኦፍ ላይትን ኢንክሪዝ ስታደርጉ ሁለት ነገሮችን ነው የምታገኙት። አንደኛ ሬት ኦፍ ኤሌክትሮን ኢሚሽን ይጨምራል። ያ ማለት ኢንክሪዚንግ ዘ ነምበር ኦፍ ኤሌክትሮን ኢሚትድ እሱ ይጨምራል። ሁለተኛ ኢንክሪዝ ዘ ኪኔቲክ ኤነርጂ ኦፍ ዘ ፎቶን ኤሌክትሮንስ የኪኔቲክ ኤነርጂያቸውም ይጨምራል፣ ስፒዳቸው ይጨምራል ማለት ነው። ስለዚህ መልሱ ዲ ኤ ኤን ዲ ቢ ነው። ያው ኢንትራንስ ኤግዛም ኤ ኤን ዲ ቢ የሚል ጥያቄ አትጠይቁም፣ ግን ለዚህ ጥያቄ መልሳችሁ ዲ ነው ማለት ነው። እዛ በደንብ ማየት ከፈለጋችሁ the kinetic energy of emitted photoelectron should increase with the light amplitude increase. amplitude indicates that is intensity or brightness of light ማለት ነው። ሁለተኛው the rate of electron emission እነዚህ ሁለቱ ነገሮች ይከሰታሉ ማለት ነው which is proportional to the major electric current. by the way intensity of light increase የሚያደርገው amount of volt increase ስታደርጉ ነው። so should increase as the light frequency is increased ማለት ነው። በዚህ አይነት መልኩ መመለስ ትችላላችሁ። so the answer is the end B ነው D ነው ማለት ነው። question 69 with which of the following electron configuration an atom has the lowest ionization energy? lowest ionization energy ያለው የትኛው ነው? ionization energy it is the minimum energy required to remove one electron from outer shell of metal surface ነው። so ስለ ionization energy በደንብ ማየት ከፈለግ ሜታል with low ionization energy ናቸው and non metal with high electron ionization energy ነው ያላቸው ማለት ነው። ስለዚህ 1s2 2s2 2p5 ይሄ ግሩፕ 7 ማለት ነው። እነ ፍሎሪን ፋሚሊ or an element is fluorine ይሄኛው b 1s2 2s2 2p ያው ቁጥሩ እዚህ ላይ እንዲያጋጣሚ የለችም 2p8 ነበረች ቺኔቱ 2p8 በሏት 1s2 2s2 2p8 ይሄ ከፍተኛ የሆነ ionization energy አለው። c 3s እዚህ ላይ 1s2 ይሄኛው 2p3 ነው ሶሪ 2p3 1s2 2s2 2p3 ቺኛይቱን አስተካክሉ 2p3 ብላችሁ c 1s2 2s2 2p6 3s1 it is group 1 metal 1s2 2s2 2p6 a b
ኤንድ ዲ እነዚህ ሶስቱ ነን ሜታሎች ስለሆኑ ከፍተኛ አዮናይዜሽን ኤነርጂ አላቸው። ግን ሲ ግን አልካሊ ሜታል ነው፣ አነስተኛ አዮናይዜሽን ኤነርጂ አለው። ሶ ዘ አንሰር ኢዝ ሲ። ኩዌስችን ነምበር 70 አይደንቲፋይ ዘ ኮሬክት ኦርደር ኦፍ ዘ ሳይዝ ኦፍ ዘ ፎሎዊንግ ኦር አዮኒክ ሳይዝ ነው የተጠየቅነው። ካልሽየም ፕላስ ፖታሽየም ፕላስ አርገን ሰልፈር ኤንድ ክሎሪን እነዚህ ተሰጥቷችሁ ሳይዛቸውን በኦርደር አስቀምጡ ነው ብለን። በጣም ቀላል ሲስተም ነው የምትጠቀሙት። ምንድነው የምታደርጉት? እዚህ ላይ ካታዮን ለኛው ላይ ደግሞ ዜሮ ወይም ኒውትራል አተም አለ። ኒውትራል አተም ለኛው እዚህ አናዮን ይኖራቸዋል። አናዮንስ እንደዚህ በሚኖር ጊዜ አዮኒክ ሳይዝ ወይም ሳይዝ ኦፍ አና ስፒሺስ ምን ያደርጋል ማለት በዚህ አይነት መልክ ይጨምራል ማለት ነው። ኢንክሪዝ ያደርጋል። ለምሳሌ ኛው +3 +2 +1 ዜሮ ምንም አይነት ቻርጅ የሌለው ማለት ነው። ሳይ -1 -2 -3 ቢሰጣችሁ ወደዚህ ኢንክሪዝ ያደርጋል። አዮኒክ ሳይዝ ኢንክሪዝ ያደርጋል ማለት ወይም ሳይዝ ኦፍ ሰብስታንስ ኢንክሪዝ ያደርጋል ማለት ነው። እዚህ የተሰጠን ካልሽየም +2 አለ። የስ ፖታሽየም +1 አለ። ሌላ ደግሞ እነ ሰልፈር ይኖርና ማለት ነው። እነ ሰልፈር -2 እንደነዚህ አይነት አተሞች አሉ። ኖርማል አተም አርገን አለ ማለት ነው። ሉክ ካልሽየም +2 ፖታሽየም +1 አርገን አተም ሰልፈር -2 በኦርደር ስታስቀምጡ ይሄ ኖርማል አተም ነው ማለት ነው። እነዚህ ሰብስታንሶች ዘ ሴም ነምበር ኦፍ ሼል ያላቸው ናቸው። ሼላቸው ኢኳል ሆኖ ግን ቻርጃቸው ከተለያየ ሁልጊዜም ሞር ፖዚቲቭ ቻርጅ አለው፣ አነስተኛ ሳይዝ አለው ማለት ነው። በዚህ መሰረት እንደምታዩት ካልሽየም +2 ፖታሽየም +1 አርገን ይሄ ኦርደሩ ተበላሽቷል ማለት ነው። ካልሽየም +2 ፖታሽየም +1 አርገን ክሎሪን -1 ሰልፈር ሶ ዘ ኮሬክት ኦርደር ኢዝ ቢ ማለት ነው። ካልሽየም +2 ፖታሽየም ፕላስ አርገን ክሎሪን ሰልፈር በዚች አይነት ኦርደር ማየት ይቻላችሁ። ሶ ዘ አንሰር ኢዝ ቢ። ኩዌስችን 71 among the following element calcium magnesium phosphorus chlorine the order of increasing atomic radius ነው የሚለን። across a period atomic radius or atomic size increase decrease but down the group is increase ነው። ስለዚህ እነዚህን አቶሞች ሲሰሩ ካልሽየም ማግኔዥየም ፎስፈረስ ኤንድ ክሎሪን አቶሚክ ራዲየስ መስራት ይቻላል ማለት ነው። የተሰጣቸው ካልሽየም ማግኔዥየም ፎስፈረስ ኤንድ ኦልሶ ዋት ካልሽየም ማግኔዥየም ፎስፈረስ የነዚህን አቶሚክ ራዲየስ ለመስራት ብትፈልጉ ምን ታደርጋላችሁ? ካልሽየም ማለት አቶሚክ ነምበሩ 10 ነው። 2 8 8 2 ማለት ነው። አራት ነምበሮች ስላለው አነስተኛ ቫላንስ ኤሌክትሮን አለው። ይሄ ደግሞ 2 8 2 ነው። ይሄኛው ደግሞ 2 8 5 ነው። አቶሚክ ነምበሩ 15 ነው። ይሄ 12 ነው። በዚህ መሰረት እንዴት ታስቀምጣላችሁ? ሌላኛው አተም ደግሞ ሰልፈር ከሆነ ለምሳሌ እሱንም እንደዚሁ ትሰራላችሁ ማለት ነው። 2 8 6 ይኖራቸዋል ማለት ነው። ዋና ጥያቄያችን አቶሚክ ሳይዝ ሲሰሩ በመጀመሪያ ይሄ n3 ነው፣ ይሄም n3 ነው፣ ይሄም n3 ነው። the same number of shell አላቸው ግን የተለያየ ቫላንስ ኤሌክትሮን አላቸው ማለት ነው። ቫላንስ ኤሌክትሮናቸው የተለያየ ነው ማለት ነው። ስለዚህ the same shell ኖሮት ላርጅ ቫላንስ ኤሌክትሮን ያለው አነስተኛ ሳይዝ አለው። ስለዚህ አነስተኛ ሳይዝ የሚኖረው ትልቅ ቫላንስ ኤሌክትሮን ያለው ነው ማለት ነው። ትልቅ ሸል ያለው ያው ከሁሉም ይበልጣል። ለምሳሌ 4 ሸል ስላለው ሁሉንም ይበልጣቸዋል፣ ሌሎቹ ግን ከሱ በታች ይሆናሉ ማለት ነው። ስለዚህ እዚህ ላይ ማግኔዥየም 2 8 2 ነው። ካልሽየም ያው ትልቅ እንዳለ ይታወቃል። ሶ ካልሽየም መጨረሻ ያለው ታያላችሁ። ክሎሪን ለምሳሌ ቢሆን ይሄ 2 8 7 ነው። 3 ሸል ነው ያለው። ሶ አነስተኛ ነው። ፎስፈረስ 2 8 5 ነው። ትክክል። ይሄ 2 8 2 ነው። ስለዚህ አክሮስ ኤ ፔሪድ አቶሚክ ሳይዝ ወይም አቶሚክ ራዲ ቀንሳ ግን ዳውን ዘ ግሩፕ ስለሚጨምር ሶ ዘ አንሰር ኢዝ ቢ። ኩዌስችን 72 the period number in the long form of the periodic table is equal to long form of periodic table means modern periodic table ማለት ነው። ኤ እንግዲህ ፔሪድ እና የትኛው ኳንተም ነምበር ፔሪድ ነምበር እና ፔሪድ ነምበር ኢንዲኬት የሚያደርገው የትኛው ኳንተም ነምበር ነው ነው በያነጋገር so the period number in the long form of periodic table ስትባሉ ወይም the period number of the modern periodic table is equal to a magnetic quantum number of any element of the period, b atomic number of any element of the period, c maximum principal quantum number of any element of the period, d maximum assumed quantum number of any element of the period ነው ብለን
ቢያንስ እዚህ ላይ የምታዩት ማግኔቲክ ኳንተም ነምበር ኦፍ ኤኒ ኤሌመንት ኦፍ ዘ ፔሪድ ሁልጊዜም ይሄ ማግኔቲክ ኳንተም ነምበር ኤምኤል ነው፣ ኦርቢታል ነው የሚነግረን። አቶሚክ ነምበር ኦፍ ኤኒ ኤሌመንት ያው እሱ ለሁሉም ለግሩፕም ለፔሪድም ኢንዲኬት ያደርጋል። ሲ ማክሲመም ፕሪንሲፓል ኳንተም ነምበር ኦፍ ኤኒ ኤሌመንት ኦፍ ዘ ፔሪድ ሶ ዘ አንሰር ሲ። ፕሪንሲፓል ኳንተም ነምበር ሚንስ ኢት ኢዝ ኤን ማለት ነው። ለምሳሌ ብትወስዱ እዚች ላይ 1s2 2s2 2p6 3s2 3p6 4s2 ቢሰጣችሁ ይሄ ኮፊሸንት ብለን የምንጠራው ኤን ቫልዩ ወይም ፕሪንሲፓል ኳንተም ነምበር ነው። ስለዚህ ይሄ ኤሌመንት ለምሳሌ ካልሽየም ነው። የሱ የትኛው ፔሪድ ላይ ይገኛል ከተባለ 4 ማለት ነው። ሶ n4 ላይ ይገኛል ማለት ነው። n4 ስለዚህ ይሄ n4 ፕሪንሲፓል ኳንተም ነምበር ነው ማለት ነው። ሶ ዘ አንሰር ኢዝ C ማለት ነው ፕሪንሲፓል ኳንተም ነምበር። Question 72 Electron configuration of 4 elements A, B, C and D are given below. Here 1s2 2s2 2p6 እነዚህ ተሰጥቷቸዋል። Which of the following is the correct order of increasing tendency to gain electron? Tendency to gain electron that is electron affinity across a period increase ያደርጋል። ስለዚህ ለምሳሌ ዲን ብትወስዱ ግሩፕ 7 ነው ማየት ይችላልላችሁ። 2s2 2p5 ነው። 2 ሲደመር 5 7 ነው። ስለዚህ ግሩፕ 7 ይሄኛው ደግሞ ግሩፕ 1 ነው። ይሄ ደግሞ ግሩፕ 6 ነው። የመጀመሪያው ደግሞ ግሩፕ 8 ነው። ግሩፕ 8 ሁሉም ኤሌክትሮን ፉልፊል ስላደረጉ ስለሞሉ they have not tendency to gain electron ኤሌክትሮን ጌን የማድረግ ፍላጎት በፍጹም የላቸው ማለት ነው። ስለዚህ ኤ ከሁሉም ያነሰ ነው። ዜሮ ቴንደንሲ ቱ ጌን ኤሌክትሮን ማለት ነው። ኖብል ጋዝ ኤሌክትሮን የመቀበል ፍላጎት የላቸው። ስለዚህ ኤ ከሁሉም ያነሰ ይሆናል። ከዛ ላይ ደግሞ ሲ አልካሊ ሜታል ነው። ስለዚህ አልካሊ ሜታል ደግሞ ኤሌክትሮን የመስጠት እንጂ የመቀበል ፍላጎት የላቸውም። ሶ ኤ ሲ ከዛ ቀጣይ ላይ ምን ይሆናል ማለት ነው? ቢ ምክንያቱም ግሩፕ 6 ነው ይሄኛው። ይሄ ደግሞ ግሩፕ 7 ነው። ሶ ኤ ሲ ቢ ዲ ነው ማለት ነው። ሶ ዘ አንሰር ኢዝ ኤ ማለት ነው። እቺን አይነት መልስ መመለስ ትችላላችሁ። Question 74 For aluminum the valence ionization energy the value of ionization energy for aluminum question 74 for aluminum the value of ionization 1 ionization energy 2 ionization energy 3 are those respectively. What will be the energy required to convert all the atom of aluminum to aluminum plus 3 that contains 135 milligram of aluminum vapor ነው የሚለን። እዚህ ላይ ይሄን ከላማ አሁን አዮናይዜሽን ኤነርጂው 3 ኤሌክትሮን ሉዝ ስለሚያደርግ አሉሚኒየም 3 አዮናይዜሽን ኤነርጂ አለው። አዮናይዜሽን ኤነርጂ 1 አዮናይዜሽን ኤነርጂ 2 አዮናይዜሽን ኤነርጂ 3 የሚባሉ እነሱም ደግሞ በቁጥር 578 1817 2745 ኪሎ ጁል ፐር ሞሎች አሉት ማለት ፐር ሞል ነው። ስለዚህ what will be the energy required to convert all of the atom of aluminum to aluminum plus 3 ወይንም ሶስቱም አዮናይዜሽን ኤነርጂ የያዘ ማለት ነው። present or contains 135 ሚሊግራም of aluminum ነው የሚለን። ስለዚህ መጀመሪያ ስራችን ሞል ኦፍ አሉሚኒየምን ትፈልጋላችሁ። ጊቭን ማስ አለ። ይሄን ጊቭን ማስ ወደ ሞል ቀይሩት። ከዛ በኋላ የነዚህን ቶታል በመጀመሪያ ትደምራላችሁ። ደምሯቸው እነሱ ከደመራችሁ በኋላ በሞል ኦፍ አሉሚኒየም ስታበዙ እዚህ ውስጥ ያለው ኢነርጂ ይነግረናል ማለት ነው። በመጀመሪያ 1 ሞል ኦፍ አሉሚኒየም ያለው ኢነርጂ ትደምሩትና ታገኛላችሁ። ያን ኢነርጂ ሲደምሩት ፐር ሞል ያለው አዮናይዜሽን ኤነርጂ 5140 ኪሎ ጁል ፐር ሞል ነው። እንዴት ነው ያገኘን? ይሄንን አዮናይዜሽን ኤነርጂ 1 ፕላስ አዮናይዜሽን ኤነርጂ 2 ፕላስ አዮናይዜሽን ኤነርጂ 3 እነዚህ ሁሉ ሲደምሩ ይችን ያክል ታገኛላችሁ የተሰጣችሁን ጊቭን። ከዛ በኋላ 135 ሚሊግራም ኦፍ አሉሚኒየም ደግሞ ወደ ሞል ብቀይሩት ይህ ማለት ጊቭን ማስ ኦቨር ሞላር ማስ ኦፍ አሉሚኒየም ጊቭን ማስ 135 ሚሊ ሚንስ 10 the power of -3 ግራም divided by 27 ግራም። ሶ ይሄንን ስናካፍል የምናገኘው ቁጥር አለ ማለት ነው። እሱም ደግሞ እንደሚመጣው 1 times 10 the power of 135 ስንሰራ 0.5 ነው። ሶ 5 times the power of -3 ይመጣልና ማለት ነው። -3 ይመጣልና 5 times the power -3 ሞል አገኘን ማለት ነው። ሶ ይሄን ያክል ሞል አግኝተናል። ስለዚህ ይሄንን
5140 ኪሎ ጁል ፐር ሞል ያለውን አልሙኒየምን በዚህ ሞል ታበዙታላችሁ ማለት ነው። በዚህ ሞል ስታበዙ የምታገኙት 25.6 አካባቢ 25.7 ጁል ታገኛላችሁ ማለት ነው። ሶ the answer is B። በዚህ አይነት መልኩ መስራት ይቻላል። 5 the atom having the valence shell electron configuration 4s2 4p5 will be in ማለት ያው 4s2 ቫለንስ ኤሌክትሮን ብላችኋል 4s2 4p5 ነው። በአነጋገር ይሄ ግሩፕ 7 ኤሌመንት ነው ማለት 2 ሲደመር 5 7 ነው። the same n ቫልዩ ነው። p ብሎክ ነው የሚገኘው so ግሩፕ 7 ነው። so this element is group 6 no group 4 no b ማን ነው c ግሩፕ 4 ይሄም ተመሳሳይ ናቸው። እነዚህ ፔሪየድ 7 ነው። ይሄ ፔሪየድ 4 ግሩፕ 6 ፔሪየድ 5 ይላችኋል። ይሄ ደግሞ ግሩፕ 7 ኤ ኤንድ ፔሪየድ ዋዝች ላይ 4 ለማለት ነው። ፔሪየድ 4 ስታክሏቺ ግሩፕ 7 ኤ ፔሪየድ 4 ነው። ሶ ዘ አንሰር ኢዝ ዲ ፔሪየድ 4። question 76 which of the following terms accurately describe the energy associated with the process lithium gas changes to lithium plus and plus electron. This indicates A. Electron affinity, B. Binding energy, C. Ionization energy, D. Electron negativity. The answer is ionization energy or losing of electron. Electron product side ስታገኙ ionization energy ነው። አለም ደግሞ losing of electron ነው። በሌላ አነጋገር oxidation ማለት ነው። So oxidation indicates it is ionization energy. The answer is C. Question 77. Calculate the energy and the Bohr radius of fifth or n5 orbit of hydrogen atom respectively. Energy and what? Fifth energy and wavelength ነው የተባልነው። ሶ ሁለቱንም ባንድ መስራት ይቻላል። ኤነርጂ ኤንድ wavelength ፊፍዝ ነው የተሰጠን። በኤሌክትሮን ቮልት ነው የምንሰራው። the answer is energy ፎሎዊስ ወይም EN ብለን የምንጠራው ራይድበርግ ኮንስታንት RH divided by n square ነው። RH in terms of electron volt it is 30.6 electron volt ነው። አለም ደግሞ negative 2.18 times to the power of minus 18 ጁል ነው። so n square ናችን ስንት ነው? 5 ነው። 5 square ታደርጋላችሁ ማለት ነው። so ይሄንን ስናካፍል የምናገኘው ኒርሊ 0.25 ስለሚመጣ it is 30.6 ኤሌክትሮን ቮልት divided by 25 ነው ያለን። ይህ በሌላ አነጋገር ምን ይሆናል ማለት ነው? ይህ ግማሹ አካባቢ ነው ያለው። ስለዚህ 0.4 አካባቢ ነው የምናገኘው ማለት ነው። 0.4 አካባቢ እናገኛለን። 0.6 አካባቢ ነው የሚመጣው። ስለዚህ አነስተኛ ነበር ነች እቺኛይቱ ማለት ነው። ኦኬ ስለዚህ የዚህ ጥያቄ መልስ 0.54 ይመጣልናል። ኤሌክትሮን ቮልት ሆነ ማለት ነው። ኢነርጂ ያክል ነው። ዌቭሌንግዙን ደግሞ መፈለግ ይቻላል። ዌቭሌንግዝን በደንብ አድርገን ማወቅ እንችላለን። ወይም አቶሚክ ራዲየስን ከተፈለገ አይኑ ዌቭሌንግዝን ፈልጉ ከተባል ኖ አቶሚክ ራዲየስ ሳይሆን ዌቭሌንግዝ ፈልጉ። ዌቭሌንግዝ which is equal to energy over what hc ነው። ሶ ኢነርጂ መተካት ትችላላችሁ። እንዳደረጋላችሁ ዌቭሌንግዝ which is equal to change in energy or hc ማለት ይቻላል። ኢነርጂ it is 0.54 electron volt that divided by h ማለት 6.626 times to the power of minus 34 joule second ነው multiply by 3 times to the power of 8 ነው። ስለዚህ ኤሌክትሮን ቮልት ብለን የምንጠራት ቺኛይቱ ማለት ነው ምን ያክል ነች? ኤሌክትሮን ቮልት ተብላ የምትጠራው ማለት ነው 1 ኤሌክትሮን ቮልት means 1.602 times to the power of minus 19 ጁል ነች ማለት ነው። ይሄን ያክል ጁል ነች ጁል። ስለዚህ ኤሌክትሮን ቮልት የምትለው ነገር ፓር ኤሌክትሮን ቮልት ትሏታላችሁ። ኤሌክትሮን ቮልት በኤሌክትሮን ቮልት አጥፍታችሁ ምክንያቱም ጁል ስለሆነ ይሄን የተሰጠን ስለዚህ ነው ማለት 0.54 multiply by 1.6 times the power of minus 90 ይሄ ወደ ላይ ሲወጣ plus 34 እቺ ወደ ላይ ሲወጣ minus 8 ከታች ያለን ግን 19.2
ሁለት አካባቢ ነው የሚመጣ ታችኛው። ስለዚህ 19 ነጥብ 8 ትሆናለች ማለት ነው። 19.8 ስለዚህ 8.6 ትሆናለች። እቺን በዚህ አይነት መልክ ማካፈል እንችላለን አሁን ላይ ማለት ነው። ይህን ስታካፍሉ የምታገኙት 4.35 ናኖሜትር ይመጣ ማለት ነው። ናኖሜትር። ስለዚህ ይህን ያክል ቁጥር አግኝተናል ማለት ነው። ሶ ዘ አንሰር ኢዝ መልሳችን ምን ይሆናል ማለት ነው። ከነዚህ ጥያቄዎች መካከል ያው መሆን ያለበት 0.544 ኤሌክትሮን ቮልት የስ ኢነርጂው ትክክል ነው። ኤንድ 1.322 ናኖሜትር ይህን ያክል ናኖሜትር ነው እያለን ነው። ግን የመጣልን ናኖሜትር 4 ፖይንት ነው። እዚህ ውስጥ መልሱ የለም ማለት ነው። ስለዚህ ዌቭሌንግዙ ያነሰ ነው። ሶ ዘ አንሰር ኢዝ ዲ። The first ionization potential of sodium, magnesium, aluminum, silicon are in the order of sodium, magnesium, aluminum, silicon። ስለዚህ አዮናይዜሽን ኤነርጂ በኦርደር ማለት ነው። ያው እንዴት ተቀመጡ ነው። አልካሊ ሜታል፣ አልካላይን እርዝ ሜታል፣ አልሙኒየም፣ ሲሊከን። ሶዲየም ሌዛን ማግኒዥየም፣ ማግኒዥየም ሌዛን አልሙኒየም፣ አልሙኒየም ሌዛን ነው መሆን ያለበት። ስለዚህ አቀማመጡ ሶዲየም ግሬተር ዛን ማግኒዥየም ነው። ሶዲየም ሌዛን ማግኒዥየም፣ ማግኒዥየም ይሄ አንዱ ማስተካክሏት። ስለዚህ ሶዲየም ይሄንን ሌዛን አበሉት። አለም ደግሞ እዚች ያለችው አልሙኒየም ሌዛን የምትለው ሲ ማለት ነው። አልሙኒየም ሌዛን ሲሊከን እንዳቀማመጣቸው። ሶ ዘ አንሰር ኢዝ ሲ። ሶዲየም ሌዛን ማግኒዥየም፣ ማግኒዥየም ሌዛን አልሙኒየም፣ አልሙኒየም ሌዛን ሲሊከን። ሶ ዘ አንሰር ኢዝ ሲ። አስተካክሉት። Question 79. Which one of the following is the smallest in size? Nitrogen -3, fluorine -1, oxygen -2, sodium በስ ስሞለስት ኢን ሳይዝ ከነዚህ መካከል ሁሉም ዘ ሴም ሼል ነው ያላቸው። ይሄ ላርጅ ሳይዝ አለው ከሁሉም ምክንያቱም 3 ሼል ይኖራል። 11 አቶሚክ ነምበሩ 28 አንድ ነው 3 ሼል አለው። ይሄ 2 ሼል ነው ያለው 28 ነው። ይሄም 28 ይሄም 28 ሶ አነስተኛ አናዮን የሆነ ወይም አነስተኛ ኔጌቲቭ ቻርጅ አለው አነስተኛ ሳይዝ ይኖረዋል። ይሄ ከሁሉም ከኔጌቲቭ አዮኖቹ የተሻለ አለው ማለት ነው። ሶ ዘ አንሰር ኢዝ ሲ። አነስተኛ ሳይዝ ያለው ሲ ነው ማለት ነው። Question 80. All the 3 electrons in the 2p orbital of nitrogen are unpaired. This according to what? With Hund's rule, Appel principle, Pauli exclusion principle, D. Planck's theory. Hund's rule ነው። ያው ፔር አፕ መሆን የለባቸውም። 2p3 የሚባሉት ሁሉም አምፔርድ ነው የሚቀመጡት። አምፔርድ ሲባል ለምሳሌ ፒ 3 ኦርቢታሎች አሉት። የፒ 3 ኦርቢታል በዛ አይነት መልክ ብናያቸው ፒ ማለት እነዚህ ናቸው። ይህን አይነት ኦርቢታሎች አሉት። ስለዚህ እንዲህ መሆኑ ምንድነው ነው 3 አምፔር ኤሌክትሮን መቀመጣቸው ምንድነው? ይሄ ሂንድስ ሩልን ኦቤይ ለማድረግ ነው። ሶ ዘ አንሰር ኢዝ ኤ ነው ማለት ነው። Question 81. Question 81. The radius of hydrogen atom is 0.53 angstrom. The radius of lithium plus 2 is of A 1.27, B 0.57, C 0.17, D 0.99 ይለናል። ይህን ለመስራት ያው አቶሚክ ራዲየስን ስትሰሩ ሁልጊዜም አቶሚክ ራዲየስ አሰራሩ ምንድነው? አቶሚክ ራዲየስ R which is equal to A naught n square over atomic number square ይሄኛው አለ። ይሄ ማለት 0.53 አንግስትረም ይሄ አቶሚክ ነምበር ወይም ፕሮቶን ነምበር ነው። 0.53 አንግስትረም መልቲፕላይ ባይ n 1 ነው 1 ስኩዌር ነው አይቀየርም። ግን ፕሮቶን ነምበር የሊቲየም 3 ነው ማለት ነው። ሶ ይሄንን ስታካፍሉ የምታገኙት ቁጥር 0.17 ነው የሚመጣላችሁ። 0.17 is the answer አንግስትረም ይሆናል ማለት ነው። ሶ the answer is C ማለት ነው። መልሱ C ነው። Question 82. Maximum number of electron in a subshell with L3 and N4 ምን ያክል ኤሌክትሮን ይዛ ማለት ነው? L3 N4 ነው የተባልነው። ይህ ማለት N4 L3 means ይሄ ማንበብ ብቻ ነው። that means 4F ማለት ነው። so 4M ማክሲመም ኦኩፓይ ሊያደርግ የሚችለው 14 ነው ማለት ነው። ስለዚህ 14 ነው መልሱ። so the answer is C